በጣም ውድ የዩቱብ ተከታታዮቼ ሰላማችሁ በያላችሁበት ብዝት ይበልልኝ ሁሌም ቢሆን መልካም እናድርግ መልካም ማድረግ ለራስ ነው በምድር የምናደርገው መልካም ነገር በሰማይ ደግሞ ስኖ ይከፈንና እና ጓደኞች ይቅርታም ጠያቂ እንሁን ይቅርምባ እንሁን ሁሌ መልካም ነገሮችን ለማድረግ ሀሳባችን አነሳሳ ውድ ጓደኞቼ ከጎኒ ሁናቸው ላይክ ኮሜንት ሰብስክራይብ ስለምታደርገው በጣም አመሰግናለሁ ወደፊትም ድጋፋችሁ አይለይኝ የእናንተ ማበረታታት ለእኔ ብርታቲ ነው እና ያው ድጋፋቸው አይሌኝ ላይክ ወይ ሰብስክራይብ አድርጉ እንደዚህ ትምርቶችን ካባቶች እየወሰርኩኝ ከቴሌግራም ብዙ ቦታዎች አሉ ረጅም ቪዲዮ ለመስማት ለማይመቻችሁት ወንድሞቼ አጫጭር ቪዲዮችን እያያስኩኝ ይመጣለሁ ማለት ነው እናም ጓደኞቼ ዛሬ ይዤላችሁ የመጣወት ወጣትነት ምንድን ነው በወጣትነት ዘመን ፈጣሪ አስብ ሲል እግዚአብሔር ምን ማለቱ ነው የሚለውን ይዤላችሁ መጣለ መጥቻለው ማለት ነው ያው እንደምናውቀው የእግዚአብሔር ቃል በወጣትነት ዘመን እግዚአብሔርን አስብ ይላል መጽሐፍ ቅዱስ ማለት ነው በወጣትነት ዘመን ፈጣሪ ሄነ አስብ የሚለው ሁለት አይነት ትርጉሞች አሉት ከሁለቱ አይነት ትርጉሞች የመጀመሪያውንም ሁለተኛውንም ነግራቸዋለሁ ከመጀመሪያው ስጀምር በወጣትነት ዘመን አንድ ሰው የፈለገውን መስራት ይችላል ጉልበት አለው ልስገርቢል መቶ ስግደት ሁለት መቶ ስግደት ከዛ በላይ ልስገርቢል በርትቶ መስገድ ይችላል ለተራቡ ልመግብ ለተጠሙ ላጠጣ፣ ለተራቡ ለአብላ ለተረዙ ለአልብስ ቢል ሰርቶ እነዚህን ነገር ማድረግ ይችላል ምክንያቱም እግዚአብሔር አምላክ ለተራቡ አብሎ ለተጠሙ አጠጡ ለታረዙ አልብስ ለተቸገረው እርዱ ይላልና እነዚህን ለማድረግ ጉልበት ስላለን ሁሉም ማድረግ ይችላል በወጣትነት ዘመኑ ወጣትነት ሁሌም ብርታት አለን ጉልበት አለን ከህጻናት ወይም ከአዛውንት በተሻለ በወጣትነት እድሜያችን ላይ ሁሉን ማድረግ የምንችልበት አቅሟለን ማለት ነው ስለዚህ በወጣትነት ዘመናችን እግዚአብሔርን ለማገልገል የተቸገሩትን ለመርዳት የተራቡትን ለመብላት ለተጠሙት ለማጠጣት ሁሉም ማድረግ ስለምንችል በወጣትነት ዘመን ይሄንን ማድረግ አለብን ማለት ነው እና እግዚአብሔርም ይህን በማሰብ በወጣትነት ዘመን ፈጣሪ ነው አስብ ይላል ሌላው እና ዋነኛው ደግሞ በወጣትነት ዘመን እንደምታውቁት የሰው ልጅ ከእሳት ከአፈር ከውሃ ነው የተሰራው ስለዚህ ከ15 ዓመት እስከ ላሳ ዓመት ያለው እድሜያችን እሳትነት ነው እሳትነት ወጣትነትና እሳትነት እንደምታውቁት አንድ ላይ ነው ማለት እሳት አሁን ርጥቡን ደረቁን ወረቀቱን ጨርቁን አይለም ያገኘውን ይበላል ስለዚህ እኛም የወጣትነት እድሜያችን ላይ በምንደርስበት ሰዓት ሁሉን ነገር በቃ ሁሉን ነገር አድርገን አንጠግብም ያየነው ያምረናል ያየነውን መልበስ ያየነውን መጠጣት ያየነውን ወይም ጭፈራ ዘፈን እንደዚህ በወጣትነት ዘመን አለማዊ ነገሮች ያጠቁናል ነገር ግን በወጣትነት ዘመናችን እግዚአብሔርን የምናስብ ከሆነ ከነዚህ ነገሮች መራቅ እንችላለን ምክንያቱም አሁን ለምሳሌ ኔ አንድ አጭር ቀሚስ የወጣት ልብስ ባይ ያንን ልብስ ለመልበስ እግዚአብሔር እንደማይፈቅድ አቃል የእግዚአብሔር ቃል አጭር መልበስ አይፈቅድም ኦርቶዶክስ አለባበስ እንድንለብስን የእግዚአብሔር ቃል የሚያዘን ማለት ነው ነገር ግን ወጣት ስለሆንኩኝ ይሄን ልብስ መልበስ አለብ ብዬ ላሰራ ስል በወጣትነት ዘመን የእግዚአብሔርን ማስብ ከሆነ ኖ እግዚአብሔር እኩ ይህን ልብስ እንዳለብስ አዞኛል እግዚአብሔር ይህን ነገር ባደርግ ሀጢአት ነው ብሎኛል ስለዚህ ሀላ አደርግም ብዬ ከሀጢአት ለመዳን ችላለሁኝ ማለት ነው ምክንያቱም እኛ አጭር በምንለብሰ ሰዓት ለወንድሞቻችን ፈተና እንሆናለን ለዛውም ደግሞ ኦርቶዶክሳዊ አለባበስም አይደለም እንደዚሁም የተለያየ ድንጀና እንደዚህ በሶሻል ሚዲያ የሚደረጉ ነገሮች እነሱን ላለማድረግ ይረዳናል በወጣትነት ዘመናችን ፈጣሪያችንን ስናስብ እናም ወንድ ልጅ ቢሆን አሁን ጓደኛ ለማብዛት ቢሞክር የሴ ጓደኛ አንዷ ጋር አንዷ ጋር ግን በወጣትነት ዘመኑ እግዚአብሔርን የሚያስብ ከሆነ እግዚአብሔር ይህንን ነገር እኮ ይጠላል ስለዚህ ይህንን ማድረግ የለብኝም ብሎ እግዚአብሔር የሚለውን ትእዛዝ ለማድረግ ወደ ኋላ አይልም ማለት ነው ስለዚህ በወጣትነት ዘመናችን እግዚአብሔርን ስናስብ በወጣትነት ዘመን እየመጡ ሊፈታተኑ የሚፈልጉ አለማዊ ነገሮችን በጣም ማሸነፍ እንችላለን ማለት ነው ምክንያቱም የወደፊት የሚያጋደን የሚያጠቅመን ሰማዊ መንግስት ተሰማያት ሊያወርሰን የሚችለው ክርስቶስ በግርማ መለኮሱ ሲመጣ ከቅዱሳን መላእክት ጋር በቀኝ ሊያስቆመን የሚችለው መንፈሳዊ ነገር እንጂ አለማዊ ነገር ስላልሆነ ማለት ነው ስለዚህ አንድ ሰው ሽማግሌ ከሆነ በኋላ ግዴታ ከቤተ ክርስቲያን አይርቅም ሌላ መሄጃ የለውም ጉልበት የለውም ሩጦ ጨርሷል ማለት ነው ስለዚህ በትልቅነቱ ቤተ ክርስቲያን ብሄድ ምንም ትርጉም የለውም በእርግጥ መሄድ የለብንም እያልኩኝ ሳይሆን በቃ ግዴታውም ነው ቤተ ክርስቲያን ምሄር በዛ አድሜ የትም አይሄድም ህፃንም ልጅ ደግሞ ከአንድ አመት እስከ አስራ አምስት ባለው ዘመን እናት አባቱ ያዙታል ቤተ ክርስቲያን ዛሬ ሂድ ወይም ደግሞ ናንሄር ቤተ ክርስቲያን ብለው ቤተሰቦቹ ይዘውት ሊሄዱ ይችላሉ ማለት ነው ስለዚህ በወጣትነት ዘመን ግን ወጣት ስንሆን እራሳችንን መወሰን የምንችለው ራሳችን አእምሯችንን መንፈሳዊ ነገር ላይ ማዋል አለማዊ ነገር ላይ ማዋል የምንችለው ራሳችንን ስለዚህ ለዛ ነው በወጣትነት ዘመን ፈጣሪህን አስብ የሚለው እንደነገርኳችሁ ሩጠን አጠግብን በወጣትነት ዘመናችን የፈለግነውን መስራት ስለምንችል የተቸገሩን መርዳት እንችላለን ለአጡ መስጠት እንችላለን እግዚአብሔር ለማመስገን ለመስገር ለመጾም ለመጸለይ በወጣትነት ዘመናችን ብርቶዎች እንሆናለን ማለት ነው ነገር ኳቸው ሁለተኛው ደግሞ ከሀጢአት መራቅ አለብን ያ በወጣትነት ዘመናችን እግዚአብሔርን የምናስብ ከሆነ ከሀጢአት እንርቃለን ከዝሙት ከስርቆት ከስድብ እኔ ጉልበተኛ ነ ከማለት ከሁሉም ሀጢአት እግዚአብሔር ከሚጸየፋቸው ሀጢአቶች ሁሉ ለመራቅ በወጣትነት ዘመናችን እግዚአብሔር ማስብ ይጠቅመናል ምክንያቱም እንደነገርኳቸው ወጣት ስንሆን በቃ እኔ ከኔ በላይ ማን አለ እኔ በቃ ማንም አያሸንፈኝም የሚል ስሜት በውስጣችን ይመጣል ይህ ተፈጥሮዊ ነገር ነው ነገር ግን የቤተ ክርስቲያን ልጆች ከሆን በወጣትነት ዘመን ፈጣሪችን የምናስብ ከሆነ ነገ አፈር በስባሽ ሟች መሆናችንን እናስባለን ቃለ እግዚአብሔር በውስጣችን ካለ እኛ ከማንም በላይ አይደለንም ከሁሉም ጋር እኩል እንደሆን እናስባለን ጉልበት ቢኖረን ቁንጅና ቢኖረን መልክ ቢኖርን፣ አቋም ቢኖርን ይህ ነገር ከንቱ ውበትም ከንቱ ነው ደም ግባትም ከንቱ ነው ውበትም በስባሽ ነው እንዳለ እግዚአብሔር ቃል ይህ ሁሉ ከንቱ እንደሆነ እናስባለን ማለት ነው በወጣትነት ዘመናችን ፈጣሪያችንን ስናስብ እናም ጓደኞች ሁሌም ከቃል እግዚአብሔር አንራቅ ሶሻል ሚዲያ ለመልካም ነገር እንጠቀምበት በሃይማኖታችን እንጠክር በሃይማኖታችን የተለያየ ፈተና የሚመጣብን ከሆነ ገድለ ለቅዱሳንን የቅዱሳን ታሪክ በፊልም ተቀምጦልናል በተዋህዶ እምነታችን ላይ ፈተና ሲመጣብን መጠንከር ምክንያቱም ክርስቲያንና ብስማር ሲመ ለእውነቱት ይጠብቃልና ማለት ነው ስለዚህ በዚህ ዘመን ሶሻል ሚዲያ የፈለግነውን ነገር እንድንጠቀም ተዘጋጅቶልናል ወደ እግዚአብሔር እሳት ነውሃ በፊታችን አዘጋጅተዋል ወደ እሳቱ መሄድ ወይም ደግሞ ወደ ውሀው መሄድ እኛን የምናቀው ወደ እግዚአብሔር አምላክ ፈቅዶና ወዶ በመንግስቱ ሲመጣ ለመንግስተ ሰማየት የተዘጋጀ የተዘጋጀን መሆን እንፈልጋለን ወይስ ደግሞ ለገሃነብ ይህ በእጃችን ነው እግዚአብሔር የነጻነት አምላክ ነው በግድ አስገድዶ ይሄን አድርጉ ይሄን አምልኩ አይለንም አስገድዶ ቢያደርጉ ኑሮ አዳም ከመጀመሪያ አይስትም ነበር ግን እግዚአብሔር የፍቅር አምላክ ነው እግዚአብሔር የነጻነት አምላክ ስለሆነ እኔን አምልኩኝ ብሎ ግድድ አይልም ነገር ግን በአታመልኩኝ ትሞት አላችሁ በአታመልኩኝ የገሃነብ ሰዓት እራት ትሆናላችሁ ብሎ ነግሮናል ስለዚህ ከምንም በላይ ወጣት ስንሆን ሪስፔክት ሊኖር ይገባል መጠንቀቅ መቻል አለብን ጓደኞች እና ጓደኛ መምረጥ አለብን አለማዊ ጓደኛችንን ወደ መንፈሳዊ ለማምጣት መጣር ነው እንጂ ያለብን እኛ መንፈሳዊ ለመሆን እየሞከርን አለማዊ ጓደኛችን ስቦ ወደ አለም እንዲከተን መፍቀድ የለብንም ጓደኞች እኔ ደካማ ሀጢአተኛ ነኝ ይህንን ከእናንተ ምንም ማወቅ ያደለም መክራችሁ ነገር ግን አንዱ ያወቀውን ለአንዱ ሲያካፍል እንበረታለን በሚለው ነው ጓደኞች ለዛሬ ላችሁ የመ ት ወጣትነት ምን ማለት ነው ወይም ደግሞ በወጣትነት እግዚአብሔርን አስብ ሲል የእግዚአብሔር ቃል ምን ማለቱ ነው የሚለውን ከአባቶች ከተላላ እህቶቼ ወንድሞቼ የተማርኩትን እኔ ደካማ አዚያተኛ አህታችሁ ይችን ይዤ ይመጥቻለሁ ከዚህም እንደምታማሩበት ተስፋ አድርጋለሁ አሁንም ላይክ ኮሜንት ሰብስክራይብ ማድረጋችሁ አይለኝ እናንተ ድጋፍ ብርታቴ ነው ጓደኞቼ እነዚህ የመሳሰሉትን ይዤ መጣለሁ በኮሜንት ጠይቁኝ ብዙ ቦታ አሁን የጻፍኩ ከአባቶች የተማርኩት የተለያየ ትምህርቶች አሉ እግዚአብሔር አምላክ ፈቅዶ ና ወዱ ሀገሬ ስገባ ነገ ጧት መርህ መመሪያ ይሆነኛል ብዬ ያሰብኩት ብዙ የእግዚአብሔር ቃሎች አሉ ከመጽሐፍ ቅዱስ የማናገኛቸው ከአሌድ መጽሐፍ ላይ እየተጻፉ ስላሉ ምጠይቁትን መጠይቅ የምፈልጉትን ኮሜንት ላይ ጠይቁኝ እኔም ምንም ሰለቼ መረሬ ሳልን ለእኔም በረከት ለእናንተ መውቀት ይሆን ዘንድ በኢትዮ ቻናሌ ይዤላችሁ መጣለው ሰላም እግዚአብሔር ይብዛላችሁ ሰላማችሁ ይብዛ ሁሌም መልካም እናድርገዋል ጓደኞቼ ቻ ወዳቸኋለ ልዩ በሆኑ በክርስቶስ ፍቅር